ስጥልኝ ተመልካቾቻችን፣ ይህ ኢቢኤስ ቲቪ ነው። ፕሮግራማችን እንደሚታወቀው ኑሮ በአሜሪካ ብለን የምንለው ፕሮግራማችን ነው። አሁን የምንገኘው በዋሽንግተን ዲሲ ዋና ከተማ ላይ፣ ኒውዮርክ አቨኒው ተብሎ የሚጠራው ዋና ከተማ ላይ ነው የምንገኘው። እንግዲህ ለዛሬ እንግዳ አድርጌ ያቀረብኩት እንግዳይ ራሱን ያስተዋውቃል። ራሱን አስተዋውቅ እስቲ። ሳምሩ ባላደ በዚህ ሀገር ዳንኤል ተብዬ ነው ጠራ። ሁለቱም ስሜ ናቸው የተሳሳካለ። ሳምሩ ብዬ እናራ ወዳለየት ቤት በፈለግ ደስ ባለ ሁለቱም የራሴ ስም ናቸው። ዳኒ እስቲ ስለ ትውልድ እና በቅድሚያ ፈቃደኛ ሆነ እዚህ ድረስ ከኔ ጋር ቃለ መጠይቅ ለማድረግ ስላበቃ በጣም ነው የማመሰግነው። ስለ ትውልድ እና ስለ አስተዳደግ ስለ አመጣጥ እስቲ አጠራ አድርገህ እንደው አጫውተኝ። በቀላል ውስጥ ነገራ ሲወደ በምዕራብ ሸዋ ነው የተወለድኩት። ግን ምንም የማያውቀው ነገር የለም። ልጁ ከሀገር የወጣ ድሬዳዋ ነው ያለው ከልጅ ነው። በተረፈ እዚህ ሀገር የመጣሁበት ቀስ እያለ የሚገባበት ከመጀመሪያ አያመችም። ምክንያቱም ብዙ መንደርደሪያዎች አሉ። ወደ ዋና ቁም ነገሩ መግቢያ በስንት ዓመት ነው ከሀገር የወጣው? የወጣበት ምክንያት ምን ነበረ? ምናልባት ወደ ከትውልዱ ቦታ የወጣኝ ወደ 8 ዓመት 7 ዓመት እርግጠኛ ባሉ ከጊዜ ርቀት አንጻር በጣም ረስቸዋል። አላስታወሰውም። በተለያየ ህይወት ውስጥ ስለሆነ አስቸጋሪ ቦታ ነው ማስታወስ። ወደ አሜሪካ ከመምጣት በፊት የት የት ሀገሮች ነበርክ? ብዙ ሀገሮች። ለምሳሌ ከሚድል ኢስት ውስጥ ልጀምርልህ። የመን ነበር፣ ዱባይ፣ የት ብዙ ናቸው። ከምር ስለ እውነት ነው። ይሄን ብዬ ዘርዝሬ ልጨርስላቸው። ብዙ ናቸው ብዙ ናቸው ብዙ ናቸው። አሜሪካ ልትመጣ የቻልከው ምክንያት ምን ነበር? ከመጣስ በኋላ ምን አጋጠመ? አሜሪካ የመጣሁበት እኔ ሳላስብ። እንዴት? ከኑሮ አንጻር በጣም አስቸጋሪ ነው። በዚህ ሀገር ሲስተም ነው ሰዎች መረዳት የሚችሉ። አንድ ነገር ነገር በጣም ያስቸግራል። ሲ እንደው ትንሽ አለማችን የተሰራች ሲስተም አለ። በኔት ውስጥ ነው የተሰራች የዓለም ሲስተም። እያንዳንዱ ሰው ተቆጥሮ የምታይበት በኔት ውስጥ የተሰራ። እኔ ከዛ ውጭ ነበር ከዓለም ሲስተም ውስጥ። ስለ እውነት እሺ፣ ከዓለም ሲስተም ውስጥ ውጭ ነበር? ውጭ ነበር። በምንም አልገናኝ፣ በምንም አይነት በምንም አይነት በቃ ምን ልበል እንደ ደንቆሮ እንደ ዕውር አይን አለኝ። ግን ከዓለም ጋር የሚያገናኝ ምንም አይነት ግን እንደሰይበኝ እንደዛ ነው ስኖር ያለ እስከ ዛሬም ድረስ የምትኖረው እንደዛ ነው። አሜሪካን እንዴት አገኛት? ባንተ አስተያየት ዝም ብለን በቃ ኑሮ መሮን በሰው ሀገር ነበር ተሰደን ስኖር የነበር እንጂ ግን ከዛ በፊት ብዙ የደረስኩኝ ግን የሆነ 6 ሰዓት ዋንጅተን ነው የሆነ መርከብ ላይ ተደብቅ። ከስድስት ሰዓት በኋላ መርከቡ ላይ ደረስን። 2 ቀን አደርንበት መርከቡ እዛ ውሃ ላይ እንዳለ። ስራውን ጨርሶ ወደ ኬንያ ሞምባሳ ፖርት። ከስድስት ቀን በኋላ ሞምባሳ ደረስን። እዛ ሌላ ስራ ነበረው የሚያራግፋቸው ሸቀጦች አራግፎ ወደ ከአንድ ሳምንት በላይ ነው እዛ ቆየ። እዛም ተጠየቀን ያገኙት ማሪታይሞች አሉ። የሞምባሳ ኬንያ መንግስት ማሪታይም ኦፊሰሮች መጥቶ ኢንተርቪው አደረጉን። አልቻሉ እንዳያወርዱ ከመርከቡ። ከዛ ይዘው ወደ ታንዛኒያ ሄዱ። ታንዛኒያ ወደ 2-3 ሰዓት ቆየን በህገ ወጥ ከመርከቡ ሊያወርዱ ከዓለም። ምክንያቱም በማሪታይም ህጉ ከማሪታይም ህግ ውጭ ሊያወርዱ ላስገድዱ ሞክሮ ነበር። አልቻሉ። ከዛ ይዘው ወደ ሂውስተን ፖርት መጣ። ከ30 ቀን በኋላ
32 ቀን ነው እጨ የፈጀው ፕሪንስ ዲማደስ አሜሪካ በደቡብ አፍሪካ ነው በደቡብ አፍሪካ ነው 32 ቀን ፈጀው እዚህ ከመጣን በኋላ ዝም ብሎ አለ አንድ ሳምንት መርከቡ ስራውን ሰራል የሆነ እንደገና ልዩ ጭነት ለጭን ተመልሰው ወደ ኤጂያስመን ነው መጣ አላሳውሰም ይሁን አገር ለሄነው ወደ ኤጂያ ሌላ ጭነት እየጫነ ነው መግለሽ ነው ወጥቶ ጥያቄ ጠየቁን መልሰላቸው በደግግ የዚህ ሰዓት ነገር አይደለም ነው ስሜንም ትውልድንም ባክሜ የሚያቀው በሰው ልጅ ተፈጥሮ ብዙ አስቸጋሪ የሆነ አጋጣሚዎች አሉ በተለይ እንደኔ እንደምኖሩ ሰዎች ምክንያቱም ከዓለም ማይረብ ሲስተም ውጭ ምነው እንደው እንደ ደንቆ ኤች ዓለም ምንም ያገ የምታካፍለ ነገር አንድ ነው ባዶ ነው ተገኝ ከራሴ ጋርም ከጭንቅላቴ ጋር ተሰልፌ አይደለም ተቆልቼ በጣም አስቸጋሪ እዚህ ሀገር እንደመጣ የሥራ ፈቃድ ለማግኘት አልተሸከርክም በምን አይነት መንገድስ ብዙ ታዳ ነው ብዙ ሁለት ዓመት ከግማሽ ነው እስር ቤት ያጠፋኛ እዛ ላይ ሰውነቴ እስር ቤት ነበር ለምሳሌ እንዴት የኔ ራሴ እዛ ላይ እስር ቤት ነበር ቁልፉ ያለው እዚህ ነው ሲስተሙም የምሰራው የምደረገው ሁሉ ነገር እዚህ ነው ታውቃለህ በጣም አስቸጋሪ ለነሱ አስቸጋሪ አደጋሽ ነው እነሱ ምን አልባት እዚህ ኖሮ ወደዛ የሚሄዱ አሁን ረዳቸዋል በፍጥነት ምን ለማለት ምን ለማለት እንደፈለኩኝ በበለጥ ታረዳለሁ አሁን ይገባል ይረዳቸዋል በምን ስራ ላይ ነበር የምትገኘው ብዙ ስራ ነበር ብዙ ስራ ነበር ኤርፖርት ውስጥ ስራ ነበር የሆነ ብረታ ብረት ፋክቶሪ ውስጥ ስራ ነበር በኤርኮንዲሽን ስራ ስንት ወደ ስድስት ወር ምናምን ኮርስ ወስጄ እየወሩ ፈተና እየወሰድኩ ማይክሮ በደንብ ደህና ነበር ጥሩ ይከፈል ነበር በደንብ እስከ መጨረሻ ላይ ቆንኩ 25 ዶላር መሳ ነበር ከዛ በኋላ ግን እንደገና ቀጥየበት ወይስ እስከ ኢንጂነሪንግ ይሻል ልጆነ እንደው አሜሪካ ለመምጣት ታስብ ነበር ህልም ምን ነበር ስለ አሜሪካ ምንም የሚያስታውሰው የሚያቆም ነገር የለኝም ህልም ማለበረኝ ስለዚህ ሐሳብ ማለበረ ወይስ ወይስ እንደ አይከው ነው በስተቀር ምንም የሚያቆም ስለ አሜሪካ እንደ በማጋጣ ክርስቲያን በዚች ዓለም በመርከብ ውስጥ ዞር ብዙ ኑር የሆነ አውሮፓኖች ጋር ጠና ያሉ በእድሜያቸው ጠና ያሉ ያጫውቱ ያው እንደ በዚች ዓለም የፈለክበት ቦታ ብትሄዳል አሜሪካ የሚባል ሀገር አትድ እያሉ መኮር ነው አትድ ስለ እውነቴን ነው እንደዛ እያለ ስለ እውነቴን ነው በዚያ ምንድን ነው በእኛ በነጮች ስትሪት 1997 ወደ ፊሊፒን ምናምን ነበር ያ ኢንዶኔዥያ ማሌዥያ ሲንጋፖር ታይዋን እዛ አካባቢ ነበር ጠቅላላው የቻይና ክልል ውስጥ ነበር አውስትራሊያም ሄጃለሁ በዛ አመት ግን አለ የተወሰነ ጊዜ አሜሪካ መጥቼ ችግር ይገጥመኛል ብለህ አስበህ ታውቅ ነበር? በፍጹም አስበህ። ሲገጥም ምን ተሰማ? ዳን እህ? ከፍተኛ ቁጣ ነው። በጭንቅላት ያልገመትኩት ያላሰብኩት። ምንድነው የምሉት? ከሳት ወደ ረመት ነው የምልህ? አዎ እንደዛ ነው አይነት ነገር ነው ተሰማ። የኢትዮጵያ ኮሚኒቲ አግኝተ ለማነጋገር እድሉን አግኝተ ታውቃለህ? እዚህ ማነጋገሪያቸዋለሁ። ምን አሉ? ምላሽ ምን ሰጡ? ምንም ባጀት የላቸው። ሲሰሙ ነው የምቆይ። እነሱ ናቸው የምቆጣጠሯቸው። አቅም የላቸው። ፍራቻ አለ። ምክንያቱም ይጎዷቸዋል። ይህም አልጠፋኝም። ይሄ ነው ታውቃለህ። ምን ያደርጉ?
የኢትዮጵያ ኮሚኒቲ ካርቶ በዚህ ሀገር እስቲ አንድ ነገር ልትከስላችሁ ዓለም የሚያቆም እያንዳንዱ ከሌላ ዓለም የመጣ ዲፕሎማት ተቆጣጣሪ እዚህ ናቸው እዚህ ተወላጆች ናቸው የሚቆጣጠሩት ደስተኛ አይደሉ የማንኛውም ዓለም ዲፕሎማቶች በማንኛውም ዓለም ደስተኞች ናቸው ግን በዚህ ምድር ማናኛቸውም ደስተኛ አይደሉ ምክንያቱም ሰራተኞቹ እነሱ ተቆጣጣሪዎቹ እነሱ ነፃነት የላቸው ያንን ያህል እንደ ብሳሌ ላይቀርብ ይሄ ግድልኝ ማን አዳመጠ ማን ሰማ አዎ እሴስቲ ለእውነት ተናግረ እስቲ ልሙት ግድልኝ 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 እዛ የሰው መፍትሄ ተቀበረ እዚህ ዋሽንግተን ዲሲ ካውንታት በፊት የት ነበር ኳልከኝ ሂውስተን ቴክሳስ ምን ያህል ጊዜ ነው ከሂውስተን ቴክሳስ ከ1998 ጀምሮ ከስልበ ከወጣን በኋላ ጠቅላላ ዛ እዛ ነበር ጃና በዳላስ ነበር ወደ አገር ቤት የመመለስ እድሉን ብታገኝ ምን ይሰማል ወደ ሳይናት ደስታ ደስታ ሰለች ጋ በጣም ደስ አሜሪካ ለወዳጅ ቀርቶ ለጠላት የማይመኛል ለወዳጅ ቀርቶ ለጠላት የማይመኛል እኮ በኔ በኩል እኔ ፈጠርኩት ችግር አለ ብለህ ታስባለህ እዚህ ሀገር ለሆነ ለምሳሌ እንደምታውቀው አሜሪካ ላለፈው ኦፖርቹኒቲ ነው ሁሉ ድሉ ሰፊ ነው እና ምንድነው እኔ ላይ ጉድለት አለ የምትለው ለምንድነው በድሉ ያልተጠቀምኩበት የምትለው ብዙዎች አሜሪካ ስኬታማ ይሆናሉ ብዙዎቹ ደግሞ እንደዚህ እንዳሁን እንደምትለኝ ለብዙዎቹ ህይወት መራራ ትሆናለች። አንተን መራራ ያሰኘ የትኛው መንገድ ነው? የትኛው መንገድ ብትከተል ነው? ጥሩ ጥያቄ ነበር። አዎ ምክንያቱም ያውቃል። ምክንያቱም ህግ አላቸው። ድብቅና ርቀት በጣም የራሳቸው ምንድን ነው ኮንፊደንት ነው የራሳቸው ድብቅ የሆነ ህግ አላቸው። ከህጋቸው አንፃር የድብቅ ህጋቸውን የራሳቸውን በዓለም ደረጃ አይደለም ታውቁ ግን የራሳቸው ግላቸው የድብቅ ህጋቸው ያን ህግ ለመቀበል አልቻሉ። ምክንያቱም ከጭንቅላቴ ውጭ ማለቀፈ በጣም ቁሻሻ አስቀያሚ አሳፋሪ ያን ህጋቸው ስለማልቀበል ቀፎ እንደዚህ ምክንያቱም ያ አባባል ይገባ ከአሁን እንደምትለኝ ከሆነ ከአሜሪካ መንግስት ጋር ወይም ከአሜሪካኖቹ ጋር ችግር እንዳለ ነው የምታወራኝ? እኔ ችግር የለም ችግር ፈጣሪዎቹ እነሱ ናቸው ማአሜሪካኖቹ እና እነሱ ናቸው እንጂ እኔም በኔ በኩል ምንም ማለት ችግር የለም። አሁን በዚህ ሰዓት ላይ የመኖሪያ ፈቃድ አይዲ አለ ስንት ጊዜ ነው ዜጋ ዜግነት በዜግነት ዜጋ ነህ ዜጋ ነህ ነበርኩኝ ግን ወሰዱት ማለት አሁን አይዲ የለህም ምንም ነገር በምንድን ነው የምትኖረው ታዲያ? እንደው አስፈላጊ ነው እንደዚህ እንዳየኝ በቃ እንደ እንስሳ። ምግብስ እንዴት ነው? ለምሳሌ ቁርስ፣ ምሳ፣ እራት? ለምኝ ቆሜ ለምኝ ትንሽ ዝርዝር ካላችሁ ሁሉ ያሉ መንገድ ላይ ቆሜ የሰው እየጠየቁ አላበኩኝ ጤነኛ አይደል እውቀት አጥቼ አይደለም ብዙ እውቀቶች ያሉኝ ሰርቼ የምኖርበት ራሴን የምንከባከብበት ጥፋት ካሉ ጥፋት የለብኝም። ምንም የተመዘገበብኝ ጥፋት እዚህ ሀገር ይሄን ያለ ወደ 14 ዓመት ለብኝ እዚህ ሀገር ነው ያጠፋሁት። አንድት የተመዘገበብኝ ጥፋት የለብኝም። በአጉል እኖራለሁ በካፌ እንደዚህ። አንድ ነገር ይታየኛል ዳኒ፣ ልትነግረኝ ፈልገህ ውስጥ የተደበቀ ነገር እንዳለ ነው የሚሰማኝ። ምንም የደበኩ ነገር የለም ግን ለማስረዳት አስቸጋሪ ነው። ከህጋቸው አንፃርና ከሲስተማቸው አንፃር በጣም አስቸጋሪ ቃላት እንደዚህ ብሎ ለማስረዳት ያስቸግራል። አዳጋች ያ ነው ችግሩ፣ ያ ነው ችግሩ። ምንም የደበኩ ነገር የለም ስለሁለት። በአሁኑ ሰዓት ምን ቢደረግልህ ምን ብትረዳ ነው አንተን የሚያስደስትህ? ወደ ሀገር መመለስ ብቻ ነው። ወደ ሀገር መመለስ በቃ ያ ብቻ ነው። ክርስቶስ ቤተሰቦች እንደዚህ አይነት ኑሮ እንደምትኖር አያውቁም። እርግጠኛ አረጋ አያውቁም። እርግጠኛ ና ወደ 7 አመት ስንት ግንኙነት ካቋረጥኩ ቤተሰቦች ጋር ምክንያቱም
አንድ ጊዜ ደውዬ እንደዚህ ደና ያለውኛ ለጎሳቅ ይያለውኛ ወሬብ ለመመለስ ፈልጋለሁ ስላቸው ለቤት ሰዎች ገንዘብላ ያንን ገንዘብ በመኒ ኦርደር ነው ወሰው ይሁን ነው ላቁ አሁን ገንዘብ እንደመጣ ይደውሉና ያንን ገንዘብ እንዳሰጡ ዳንተ ብሰጠኝ ይገልጣል ፖሊስ ጠባ ፖሊስ ዋየኝና ያለኝን ተክላላ መታወቂያ እንዳለ ዶክመንት ወስዶብኝ ወደ ስቤ ወሰደኝ አንድ ቀን አሳድሮኝ ስወጣ አንድ ማስታወሻና ስልክ ቁጥሮች አድራሻ ሰዎች የሚገናኙበት ተክላላ ኪሶች ተካፋይ ነው ባይድ ወሰደኝ ያለ ወስዶ ተዛ ከዛ በኋላ ተገናኝቻቸው አለ 2005 ወለት ለውት እንዳለ ማቁ እርግጠኛ አይደለሁም ምናልባት ልሰሙ ይችላሉ እርግጠኛ አይደለሁም በዚህ ፕሮግራም ላይ ምን መልእክት እንትልካለህ እንደው አንተ ለማይ እንዳንተ ጠንካራ ሰው ነው ይሄን ሁሉ ነገር ያሳለፍከው ነው በአሁኑ ሰዓት የምትገኘውና ምን መልእክት እንታስተላልፋለህ እንደው ምንድነው ካንተ ተመልካች እንዲማር የምትለው እዛ ለሰቀሩ ምናልባታ ታገር ወጥተው የሰው ሀገር ምናልባት የተሻለ መልካም ወይም ጥሩ አመላ ከሰው አመለካከት ሰዎች አንጻር አይበጅም የሰው ሀገር አይበጅም በሀገራቸው ይሻላቸዋል ብጠማቸው ብርባቸው ብከፋቸውም ብደሰቱም በሀገራቸው ይሻላቸዋል የሰው ሀገር አስከፊ ነው አስቀያሪ ሌሎች ኢትዮጵያ ወንድሞቻችን አሉ እንዳንተ ቤት አልባ ሆኑ እዚህ በዋሽንግተን ዲሲ ብዙ ናቸው ከሺ የበለጡ ታገኛቸዋለህ በዋሽንግተን በመላ አሜሪካ ከአንድ በአሜሪካ ምንም ጥፋት ሳይኖራቸው ጥሩ አመለካከት ለፍቶ ሰርቶ ለመኖር ምኞት ፍላጎት እያላቸው አዎ ምኞታቸው ነስተዋቸው እየገረፏቸው ማን ነው ገራፊው? ገራፊው አገሩ ህጋቸው ሲስተማቸው ኢኮኖሚካል ቶርቸር አለ ፊዚካል ቶርቸር አለ ቴክኒካል ቶርቸር አለ መገረፍ ማለት እኮ ዱላ ብቻ አይደለም ብዙ የተጨማሪ መገረፍ ያላቸው ለምን በተለየ መልኩ ይሄ አሁን የምትለይ ነገር እናንተ ላይ ግርፉ ችግሩ እናንተ ላይ ለምን በረታ ቅድም እንደነገርኩ ይሄ አገር እኮ ብዙ እድል ያለበት አገር ነው ለምን ሌላው ስኬታማ ሆነና አንተ ላይ ለምንድን ነው ስኬቱ ግብ ያልመጣው ነገርኩ እኮ በጣም መሳፈሪና አስቀያሚ ሆነ ህግ አላቸው አንተ ላይ ለምን ሆነ ይሄ ደንብ አላቸው ህግና ደንብ አላቸው ተዝናንተ ለመኖር ከፈለክ ህጋችን ይሄ ነው ይሄን ተቀበላለ ወይ ብሎ ጠይቋል ተቀባዮች አለ ተቀበሉ አለ ህግ ውጪ ምን ራት ይችላል ምትለኝ ህግ ሁነተኛ ህግና ስለ ደንብና ምንድነው ምሉታ ስለ ጥፋትና ያለ ጥፋት አይደለም ይሄ ትርፍ ህጋችን አስቀያሚና አሳፋሪ የሆነ ትርፍ ህጋችን በጎን ያላቸው ህግ ይከላኛ ይግማ አንድም የተሳሳትኩ የሳትኩን ነገር የለም እስከዛሬ ሰዓት ብሎ ነው ግን ትርፍጋቸው አስቀያሚና አሳፋሪ የራሳቸው ከአለም ውጪ ነው ከአለም ትዛዝ ውጪ የራሳቸው ምክንያቱም አገራቸው ይላሉ እንደዚህ ነው ረህ ምን ነው አልመሰለ ሰላማዊ ሰልፍ መጡና ምድራችን ላይ ቆምኩበት ክራ አልከፈልኩ ይላሉ ያለፈው ሳምንት ሰልፍ ላይ ነው እንደዛ ነው ጋጭ አስቀያሚ ይሄንን ቦታ ለመመረጥከው አንተ ምንም አለመረጥኩ ግዜ አስገድዶኝ ሌላ እዚህ አካባቢ ማለት እዚህ አካባቢ በዚህ ከተማ ህግ መሰረት የህብረተሰቦች ህጻናቶች ወይም መኖሪያ አካባቢዎች ይሄ ቢዝነስ አካባቢ እዚህ አካባቢ ብቻ ነው ውጭ መኖሪያ ብቻ ሰዎች ወደ መኖሪያቸው ወደ መኖሪያ ቤታቸውና አፓርትመንታቸው አካባቢዎች ዝብረት ወደ አለበት አካባቢ መድረስ አልችልም ይሄ ተቀላላ በካሜራ የሚጠበቅ አካባቢ ግልጽ አዎ ምጣጣፋን ባታጣፋም ያይ ባልጣጣፋ ያ ነው ለዛ ጉዳይ
ምግብ ሳታገኙ አልክበት ቀን አለ ብዙ ጊዜ አ ዛሬን ጨምሮ ከዛሬ ስለዚህ እርዳታ አይለው ምንም ነገር መጠለም የለም እንደምታረኝ ያየኝ የት ነው የምታድረው እዚሁ አንዳንድ ጊዜ እዚሁ እየተቀመጥኩ በወንበር ላይ ጨጨው አየሩ እንደምታቀው አንዴ ሞቃል አንዴ ቀዘቅዛል አንዴ ብርድ ነው አንዴ ስማረጋል እንዴት ነው ይቋቋም ካለው አው እንደለ አንድ አመታት ሱገር እየተንቀለቀለ ስሞቅ እየተቃጠለ እንደዛ ነው እንደ አመታት ሲዳን ይቀርምትለው ነገር እንታጫውተኛ ለሌላ እስቲ አንተ ብትጠይቀኝ ይሻላል ትንሽ አንተ ራስህ ብታጫውተኝ ይሻላል እኔ ብቻ አይደለም ተመልከት እስቲ ሄድ ጠፉ አይደል ስማቸው እንዳጠራ ነው እዚህ አካባቢ ያሉ የነበሩ ሰዎች አላቸው ዜጎቻቸው አሁን ማል ከተማ ላይ ነው እናንተ ያለው እዚህ ማል ከተማ ላይ ነው ያለው ማል ከተማ ላይ እዛ ይሄ እንደዚህ እንዳውሮ ሆኖ ራጃቸው አዎ አንዳንዶቻቸው አንድ በህይወታቸው ያጠፉ ጥፋት እንዳጫወቱ ይቆም አንዳንድ ጊዜ ተቀራር እንጫወታለን አዎ ወሬ እናመጣና ስለው ሁሉ አንዳንዶቻቸው ጭራሽ ለመናገር አይደለም አንድ ዝገም ታይጋቸው አንሳው ተመልከት ምን ያህል አስቀያሚ እንደሆነ ሱሪያ ልብስ ሸሚዝን ገልብጦ እንደ ሽርሽርቶ ሰውነት ላይ አንድት ጉራጭ ወፍራም ሸሚዝ ነው በላው ላይ ኢትዮጵያዊ ነው አሜሪካ ያገባው ላይ በእግሩ ላይ ጫማ የለው ጫማ ልብስ ይገርማል በጣም ገርም ነው በባዶ እግሩ ስምንቶ ላይ ለዜጋቸው ያላሉ ለውጭ ዜጋ ምን ይበሉ ይገርማል ብዙ ጊዜ ግን ኢትዮጵያ ሆነ ወይም ኢትዮጵያ እዛ ያለ ሰው እንዲህ ያለ ኑሮ አሜሪካን የሚኖር ሰው የሚኖር አይመስለውም የሚያስበው የሚመስላቸው በወሬ ስሰሙ ነው ስሙ ብቻ ስሜ በቃኝ ነው ግን ከገሃን ባዘ እሳት ገሃን ነው እሳት አረመት ነው ምድር አለም ሀገር አለም ለ በእኔ አመለካከት ምናልባት ተመችቷቸው የተስማማቸው ሊኖሩ ይችላሉ ለእኔ አለ አይበለውና ብትታመም አደጋ ቢደርስብህ ህክምናና እንደው አንዳንድ ነገሮች ታገኝ የምታገኝ ይመስላል ታምሜ እንደዚህ ቆሜ ተሰቃይቼ በራሴ ጊዜ ህክምና አታገኝም አሜሪካ እኮ ህክምና ሁሉ መግደያ ነው ህክምናቸው ራሱ መግደያ ነው ህክምና ራሱ አንድ በሽታ ነው ተመልካቾቻችን ከዳንኤል ጋር ያለን ቆይታ እንደገና እንመለስበታለን መልካም ጊዜ ያላችሁ ያላችሁት የናንተን ኢቢኤስ ቲቪ ነው ኑሮ በአሜሪካ ፕሮግራማችን ቀጥሏል ከዳኒ ጋር ጨዋታይም እንደቀጠለ ነው ዳኒ በህይወትህ ያማረከው የተማረከበት ጊዜ አለ ደስ ያለስ ጊዜ አለ እስካሁን ደስ መሮኝ ነው በቻይ ደስ አለ ምንም ተደስቼ እን ጫማ ባልካ እዚህ ያለው ህዝብ አይደለም ወፎችም ተማማሩ እ ወፎች ምታመማሉ የሰው ልጅ አይደለም ወፎች ምታመማሉ ከዚህ በላይ ምን ይኖራል ከዚህ በላይ ምን ይኖራል ዶ በአሜሪካን ሀገር እንደዚህ አይነት ገጠመኝ ሲገጥም ምንድነው የሚሰማ እድል ባለበት ሀገር ነው ቁምለው ነው እድል ባለበት ሀገር እድሉ እኮ ነው እድል የሚባለው ነገር ላይ ተፈኝ ምን ብዬ እንደሚያስረዳ እድል ማለት ምን እንደሆነ አልገባኝ ጭራሽ እኔ እድል የምለው ቃል ራሱ ትርጉሙ እየጠፋኝ እድል ማለት ምን ማለት ማን እንደጠይቀኝ ማን ተመስገን እድል አሜሪካ ማለት ምን ማለት ሳሰርተኛ አንዳንድ ነገር ነገራል ላንድ ኦፍ ኦፖርቹኒቲ ነው የሚባለው ላንድ ኦፍ ኦፖርቹኒቲ ውሸት ነው
ውሸት ነው። እውነት አይደለም ውሸት ነው። ውሸት ነው። እንዴት ብዙዎች ታዲያ ስኬታማ ይሆናሉ? እንግዲህ እኔ ደጋግሜ ልጠቅስላችሁ ነው ነገርኩ። የህጋቸውን አክባሪ የምስጢር ህጋቸው ህግ እኮ ብዙ አለት ነው። ህግ በዓለም ዙሪያ ዓለምን የሚገዛ መጽሐፍ አለ ወይም መጽሐፍ ቅዱስ የሚሆን ወይም ግላዊ አገራዊ የሆነ መጽሐፍ የሰው ልጅ የሚገዛበት መጽሐፎች አሉ። እስቲ ሰው አንድ ነገር ልስቀስ እስቲ። ለዓለም ጉዳይ እያንዳንዱ ኮንቲኔንታዊ በዓለም ላይ ያለው አንድ ችግር ሲፈጠር የዓለም ፍርድ ቤት አለ። የት ነው እስካንዲኔቪያ ውስጥ ነው ትክክል ነው? ተሳስቻለሁ? ጄኔቫ? ቴንክ ዩ። ከዚህ ውጪ እያንዳንዱ አገር አለ በዚች ዓለም ላይ እያንዳንዱ አገር የራሱ የሆነ የደነገገው ህግ አለው። ብኖረው እያንዳንዱ የተጠቀሱ ህጎች በዓለም ህግ ስር የተካተቱ ናቸው። ግን እነዚህ ከዓለም ከዚህ ከዓለም ህግ ከተደነገጉ ህግ ውጭ የራሳቸውን ብሎ ምንድነው ምልታ ድብቅ ህግ ነው የራሳቸው አስቀያሚና አሳፋሪ ያ ናቸው። ይህም ብዬ ቃላት እንደዚህ ለመናገር እኔ በጣም የሚከብደኝ ምክንያቱም ስንት ሚሊዮን ህዝብ ምን ይነካል? ያስከፋል። ምናልባት ለእብደትም ህይወት ማጣትም ያደርሳል። ቀላል ነገር አይደለም። ይሄ ቃል ለማለት አለች። ይሄም ይሄ ቃል ለመናገራችን አስቸጋሪ ያ ነው ችግር። የምተኛበትን ቦታ ነው ያው በብርድ ልብስ ተሸፍኖ ከጎኑ ተንጠልጥሎ ሁለቱ ነው ሄዱ። በጠቆረው ሰማይ በጨረቃ ብርሃን በኮከብ ተመርቶ በሕይወት መንገድ ላይ አንደኛው አገኘ አንደኛው ደግሞ አጣ። ፎቴ ሰፊ ፀሐይ ወድቆም ይለምን ሞት ሳይ አቤኔክሱ ነው አለ አይ ስጋይ ተክሮ በሰፊ ፀሐይ። ይሄ አንተ አልጋ እስቲ ላሳየ አረ ድርብ ታራ ነው አለኝ። አዎ እዚህ ነው። ይሄ መሸፈኛ ነው። ይሄ ተጋንዶ በቃ ይሄኛው አልጋ ደንበኛ እና በስኖም ጊዜ በዝናውም በፀሐውም በዘንብም ፀሐይ ቢሆንም ብደቅም ብሞቅም ያለ እንደዚህ ነው ኑሯችን። ኑሮ ካሉት መቃብር ይሞቃል ነው ያልከኝ። በጣም እዚህ ማደር ከጀመርክ ምን ያህል ጊዜ ሆነ? እዚህ ከተማ ከመጣ እዚህ ነው። ቦታው ችግር አልፈጠረብም? ይህን ወንበር ስትወስደው እንደማያውቅ የመዝናኛ ቦታ ነው። አንድ የችን ብርድ ልብስ ሰርቁብኛል። አንዳንድ ጊዜ መልሼ የተከዋለሁ። የሚውሰዱት ግድል መንግስት ነው የሰጠ ብድር ውስን ያው እንትና ምንድን ነው ምሉታ እዚህ ምሽሎች ናቸው። ዋሊስ የተቀሩት የተወሰነ ምን የራሴ ነው የምታስበው? እንዴት አንተ ግን ጀስ መሸፈኛ አይና መተኛ አይና አለብሱ? እንዴት ይሄን ሰፈር መረጥከው? ብዙ ሌላ ቦታ ያለ እዚህ ጋር ምንም ምርጫ አለኝማ። ሌላ ሰፈር ውስጥ ሰዎች የሚኖሩበት መኖሪያ አካባቢ ሄደ መኖራችን ነው። ምክንያቱም ህጉ ነው። በህጉ መሰረት ህዝቡ የሚኖርበት ቤት የለሽ ጊዜያዊ መግቢያ ሸጥ ሰራሉ። ወንጀል ነው ሰው
I'm going to go to the police station. I'm going to go to the transportation. በዚህ ሰዓት የሚያከሰው ቤተሰቦች ወንድሞች ቀደም እንደነገርከኝ ቤተሰቦች ኢትዮጵያ ነው ያሉት። ይነን ኢቢኤስቲቪ የተመለከቱ ቆነ ምን መልእክት እንትመልክላቸው ለቤተሰቦች? አው ሰላም ናችሁ ወይ? በቃ ሰላም ታብቻ ናችሁ ወይ? ናችሁ ነግራችሁ አው ሌላ ዳኒ ምን እንት ምንም እናወራ ምንም እንጫወት ነው ያኔ እናንተ ብዙ ነገር ምን እንጫወተው ከዚህ በፊትም ቀደም ይያለን እንደዚሁ አንዳንድ ጊዜ እናወራለን እንገናኛለን አገኛለሁ ትክክለኛ ዛሬም ደግሞ እንግዲህ ያው ካሜራ ፊት ለፊት ሆነን ነው እየተናገርን ያለን ትክክለኛ አንተስ ያሳውስ መጥቀሴ የምፈልጋቸው ነገሮች ብዙ ጨዋታዎች እንዳሉ ነው ያው የነገርኩኝ አንዳንዶቹ ምን ይረሳቸው የዘነጋቸው ነገሮች ይኖራሉ ያልክ ሳላጫውታል አልፋ ብዙ ብዙ የዘነጋቸው ብዙ አሉ ያሳውሳቸው አልፋ ከአገር ቤት ዋናው የወጣውበት ምክንያት ከአስተማሪ ጋር ባለ መግባባት ነው ይስምት ያገባኝ አልከኝ በጣም በጣም ያንን አስተውሰ ያንን አስተውሰ በጣም ስለናለ ስላስተውሰ ዋናው ቁም ነገሩ ከሀገር የለወጣበት ቻል መጀመሪያ ነጥብ ስለዚህ ትልቁ ቁም ነገር እኔ ለህይወቴ እዚህ መድረሻ የደረስኩበት ዋና ቁም ነገሩ ዋና እዚህ በፊት እንዳጫወትኩ ምናልባት ታስታውሰ ይሆናል አንድ አነቃለሁ መልሼ የምነግረው ትምህርት ቤት ውስጥ ሆኜ የሳይንስ አስተማሪ ነው መሰለኝ አላስታውስም ከጊዜ የአስራ ሁለት ዓመት ከምናምን ልጅ ነበርኩኝ አስተማሪ ብላክቦርድ ላይ እየገለበጠ ነው የቤት ስራ ልንገለብት የመጨረሻ ፔሪድ ነች ወይ ወደ ቤት መኛ ከሰዓት በኋላ የተማሪ አሁን ሁለት ቢኮች አሉ ዛሬ ነው ከሱቅ ገዝቼ አዳዲስ ናቸው ሁለቱ ስሞክር ሁለቱም አቋረጥ አሁን እጄን አወጣ እንጃሽ እጄን አወጣ ምን ነው አለ ብዙ ወደ አራት ስድስት እስክርቶች ደረክ ሱ ላይ ብዙ ላይ ተደርሶ እንደዛ ይዞታል
ሁለት ስክሪፕት ወይጄ መጥቼ ዛሬ ጧት ሁለቱን ልሞክር አጽፋለሁ። የቤስራን ሰራ ገልብጬ የቤስ ከሄድኩኝ በኋላ ሌላ ገዝቼ የቤስራን እንድሰራ እስቲ አንድ ስክሪፕት ሆነ አብረኝና የቤስራን ልገልብጥ ከብላ ላይስለው ናውታ እዚህ ጋር ተመረቀ። አሁን ወጥቼ ተመረቀኩ። ጽፎ ከጨረሰ በኋላ እሳና 10 ጊዜ መከረፍ አለ ማለት ላይ ወደ ጣውላ ማስመሪያ አለ ሁለት በአራት በጣም መቅጫ ነው መጥፋለልኝ። ጋር የጠየቁት ስክሪፕቱ አለ። የስንት አመት ደጀበር ከዚህ ጊዜ 12 ከግማሽ? አዎ ጣለኝ። ተንበረከኩኝ። ተንበርክኬ ነበር። ከጽፎ ከጨረሰ በኋላ አሁን ቅጣት መቀበል አለብህ። 10 ጊዜ ፓንች ላይ መዳፍ ላይ ተንበረባለ። አንዴ ካሳርከኝ 5 ጨምር። አዎ እሺ። 3 ጊዜ ለም ባርጎጄን ከለጠጠኝ በኋላ አራተኛው አላሳስተው 15 ታኒ ይማው። አዎ ተነሳና ግፍትሬው ግፍትሬው ይወጣና ጽፎት ይወጣ። ከትምህርት ቤት ጋር ከሀገር ጋር የተለያየው በዛ ከሀገር የተለያየውኝ በዛን ቀን ወደ ቤት አይደለም ትቼ ዝም ብዬ ወደ ከተማ ትሪዶን አው ያ ሸቀጥ የሚሸጥ ታይዋን የሚያከባሉ እዛ አከባሉ የሚያካቸው ማሰዎች አሉ። እዛ ወንድሜ ሱቅ ነበሩ። እዛ ሱቅ ሰራላቸዋል። ልብስ መሸጫ ሱቅ ነበር። ብዙ ሰው ነው ያለ። እዛ እነሱ ግን ዘግቷል። ሱቁ ሌላ ቦታ ሌላ ነገር ከሶ ሌላ ነገር ነው ሰው አን እዛ በቃ ከነሱ ጋር ተጠግቼ ዝም ብዬ ማሰራው ነገር የለም። ኤክስፒሪንስ ብዙ ነገር ያሰጠክቼ ከነሱ ጋር ሁለት ሳምንት ነበርኩ። ወንድሜ ልንግጠው ዴት እንደሚፈልገኝ ነገራቸው። ፈልገኝ አላቃል ሰማል ይፈልጋል እየፈለገ ነው። ረባክን አናግሮ እኔ ደበቅበታለሁ ሁለት ሳምንት። በኋላ መጨረሻ ላይ ግን አገኘ የሆነች የሆነ ዘመድ ያለች እዛ ሱቅ አላት። ወሰው አታሎኝ ታሪ እቤት ይዞኝ ሄደ። ጠየቀኝ። ምንም ነገር አለ ነገረው አልፈልግም። ምክንያቱም ሄዶ ወጣል ወይ ያን ሰው ይገለዋል። አዎ ይሄው ታስሮ የራሱን ሌላ ችግር እንዳይፈጠርበት አልፈልግም። አልነገርኩት ምንም ነገር አልነገርኩት። ምን ነካ ችግር ምንድን ነው? ጠይቀኛል። በቃ ይወሰድ ምንም ነገር አለ ጨዋል ማሽማግሌዎች ጠርቶ አስተርቆም በቃ አሁን ሰላም ነኝ። አሁን ሰላም ነኝ። ከሁለት ሰዓት በኋላ ቤት ደቅ ይወጣ። ከሁለት ቀን በኋላ ወደ ጅቡቲ ያ ይመጣራ። ዳኒ ህይወት ተገለባባጭ ነች። ትላንትና የነበረው ዛሬ የነበረው ትላንትና ነገሮች ሁሉ ቢሳክሩልህ ምንድነው መስራት ምንድነው ማድረግ የምትፈልገው ህይወት? አስቸጋሪ ያገኘ ጠይቀኝ። ምን ትመኛለህ? ምንድነው ለማድረግ ምን ታቀዳለህ? ነገሮች ሁሉ እንደው ተመልሰው መሆን ቢችሉ ምኞት እኮ እንደዚህ ልሁን ሆኜ የደረስኩበት ብዙ ደረጃ ነው። ከዛ ሁሉ ነው እንደዚህ ሆኜ እንደዚህ ተቀባጨው እንደደቁ ምንድነው ወደፊት እንደው ምን ታቀዳለህ? ሌላው ይሄ ሁሉ ነገር ታቀዳለህ? ምን ቅል በለ ቅድ እኮ ስትለው አንድ ነገር ሄጄ ላሳካ ተሳክቶልኝ ሁሉ ነገር ሙሉ መላ እውቀት እያለኝ እንደ ድንቆሮ መኖሬ በሰው ሀገር ያን ነው ላስረዳ ምንድነው እንጂ እቅድ እኮ የሚባለው ዛሬ ተስቼ እንደዛ ከዛ እቅድ ከመባለው አልፍ ያለ ምኞት ከመባለው አልፍ ምኞ የምመኙትን ነገር የደረስኩበት ግን አለ። ልጆች የሉ? ምን ነገር አላገባም። ቀደም ሲል ምን ብያገባ ነው? ቀደም ሲል በነበረው በተስተካከለ ህይወት ሌላ ምን ቀረተላለ? ዳኒ ምንድነው ያልተጫወተው? ግሪም ያንተ ከመኖር ዋና ቁም ነገር ይሄ ነው። በቃ የምፈልገው ሰዎች
እንደ ሰማቸው ልብስት ያለው ልትነግረኝ ፈልከው ወጥቷል አሁን አንድ በኩል አሁን የሚታየኛል አንድ ስለዳለ የራስ የተጎዳ መጀመሪያ ለምሳሌ አብረው የመጡት ጓደኞችን አብረው ያደጉ ጓደኞችን አግኝታቸው ታቃለ ወይ ማጋጣሚዎች ኖር ተገናኙበት ይሉ የት እንዳሉ ማጣቀ ማድራሻቸው ቴክሳስ ነው እንድታገኛቸውን ፈቃደኛ አይደለ? ቢያገኛቸው ማደስተኛ ናቸው። አልፈልጉም እነሱ ማንተ ለማግኘት? ጀስ አልተገናኛል። እንደው ማንንም ብታገኛ አንተ ደስተኛ ነህ? ከቤተሰቦች ማለት ወንድሞች አሉኝ ብለኛል። እናት አለ አባት አለ ማንንም ነው ብታገኝ በጣም አጣ። እናቴም አባቴም ሞቷል ምናልባት እህቶቼና ወንድሞቼ ብታገኛቸው ይወጣው። ሁሉንም ባገኛቸው ደስተኛ ዳኒ በጣም ነው ማመሰግነው በጣም ማመሰግነው እግዚአብሔር ብርታት ወልስተ አሜን እሄ ይሁን ደሞ ይቀየራል ብዬ ነው ማስበው ዳንኤል ብዙ ትምርት ነው ያስተማርከው መቼም ብዙ ትምርትን ተናግረሃል ብዙ ነገሮችን ገጠመኞችን ያውላድ ለተመርካቾች እንዲተላለፍ አድርገሃል በዚህ ፈቃደኛ መሆንህና ራስን በመግለጽ በጣም ነው ማመሰግነው ለዚህ ፕሮግራም ስላቀረብከ በጣም ነው ማመሰግናችሁ ሁላችሁንም አንተም ብቻ ሳይሆን ሁላችሁም ለተከታታችሁ የካሜራ አቀናባሪዎችን አንተን ጨምሮ በጣም ነው ማመሰግናለሁ በጣም አመሰግናለሁ ዳኒ ብርታቱን እስጥ እግዚአብሔር ካንተ ጋር አይዞ አትግረሰማይ አትግረመሪ አትግረሰማይ አትግረመሪ አትስተምሪ ከሰገርመሪ ክራር ሲደረደ ስንቆ ሲመታ ክራር ሲደረደ ስንቆ ሲመታ ለምዷል ትከሻሽ በሳገር ሆኖ ያነስ ከስታ ያንፖስክስታ ምን መሰለህ ከሞት በላይ ከህይወት በታች ከሞት በላይ ትንሽ ከሚኖረው ሁሉ ህይወት በታች በዚህ ባህል ማማረኔ ማችግሩና ዋና ቁም ነገሩን ምስጥሩን እያወቁኝ ባላ ቆኖራ ማሬውም ሰውን ገላለው ያጠፋሉስ ስንት ነገር አደርሳለሁ እንግዲህ ባክሜ ምስጥሩ ያለም ምስጥር በጥልቁ በጥልቁ ድርሽ ስለሚያቆም ምንም የምሰማኝ ነገር የየለት ኑሮን ስንዶር እግዚአብሔርን ታመሰግናለ ጤንንም ኑሮ ሰላም ወደ ሰላም ስታደር ምንድነው ላምዳ ታመሰግናለ እስጋ ጥሩ ምስጋ ያንን አልፈልገውም ብትረዱኝ ብታግዙኝ ወደ ሀገር የምመለስበት መንገድ ብፈልጉልኝ ደስታዬ ናቸው በተረፈ ለዚህ ሀገር እዚህ ሀገር ለመኖር ህልምም የለኝም ግድ የለኝም ሰውነቴን ነፍሴን ይዤ ብመለስ እዛ ከእውቀቴ አንፃር ሰርቼ የሚያስፈልገኝ ለመኖር መተካት ይችላል ብዙ ችግር የለም ስለዚህ
ተመልካቾቻችን እንግዲህ ከዳንኤል ጋር የነበረን ቆይታ በዚህ ያበቃው። ዳንኤል መጨረሻ ላይ ደግሞ ተቆምልኩና አለ ተስፋቱ ቁጡ ጠንክሩ በርቱ ጽኑ አላማና በጣም ጥንቅጥ ጥልቅ የሆነ ጥንካሬ ነው። በሀገራችሁ እንግዲህ የዳንኤል በጣም ጥሩ የራሱ የሆነ ተሞክሮ ነበረ ያጫወተን ለአንድ ሰዓት ያክል ሁኔታ ነው ከዳንኤል ጋር የተነጋገር ነው። ብዙዎች እንግዲህ ብዙ ነገር እንደጨበጣችሁበት ትምህርት ነክ ነገር ወደ የተናገረው የሰው ልጅ ብዙ ነገር እንደሚደርስበት እና ይህን ደግሞ ከጠነከረ ማለፍ እንደሚቻል ነው ከዳንኤል የተረዳ ነው። በአገር ቤት ሆነን ብዙዎቻችን አሜሪካን ሀገርን እንዲህ እናስባለን ነበር። ለካነሳ ይህም አለ ብለን እናስታው ያደረገ ኑሮ ካሉት መቃብር ይቦቃል ይላል ዳንኤል። እንግዲህ በዚህ እናበቃለን። ሳምንት በተከታታይ በሌላ ዝግጅት እስክንገናኝ ድረስ